ከኔ ጋር ተስፋችን በሉ ተስፋለው እህቴ ተስፋሽ ተስፋለው ተስፋ ተስፋለው ብዙ ተስፋን የሚያስቆርጡ ብዙ ነገሮች አሉ በዚህ ዓለም ላይ በተለይ ደግሞ በዚህ ምድር ተስፋችን ተስፋለው ዛሬ ሶስት ነገሮች መናገር ፈልጋለሁ በዚህ በተነሳነው ክፍል ላይ ስለ አብርሃም አንደኛ ተስፋችን ተስፋ የሚኖረው በጠራን ጌታ ላይ መታመን ስንችልም የጠራን ጌታ ታማኝ ነው እስቲ ጌታዬ ታማኝ ነው በሉ እስቲ ከኔ ጌታሽ ታማኝ ነው የጠራሽ ጌታ ያወጣሽ ጌታ ያዋጣሻል ያወጣህ ጌታ ያዋጣሃል ብቻሽን አይደለሽም ብቻህን አይደለም ያወጣን ጌታ አብርሃምን እንደዚህ አለው እኔ ወደማሳይ ምድር ውጣ አለው እኔ የሚል አለ አብርሃም እግዚአብሔርን አያውቀውም እግዚአብሔር ግን አብርሃምን ያውቀዋል እንኳን እኛ እንደውም አውቀ ነው የወጣ ነው ስሙ የተባረከ ይሁን አንዳንዶቻችሁ በርግጥ ከወጣችሁ በኋላ ነው ያገኛችሁት እግዚአብሔር ቸር ነው ኢትዮጵያ ሲመሰከርልን እንቢ ብለን ወደ ምድረ በዳ ያወጣና ወደ ምድረ በዳ አወጣታለሁ ለልባም እናገራታለሁ እንዳል እዚ እማዬ የለች አባዬ የለ አክስቴ የለ አጎቴ የለ በዚህ ነጭ ነው በዚህ ጥቁር ነው ከዛ ናይኗኗ እና ያለው ባዶ ሲሆን ይመጣል ጌታ እኔ አባት ነኝ ይላል እኔ እናት ነኝ ይላል ያን ጊዜ ክርስቶስ እንቀበላለን ወደ ምድረ በዳ አወጣታለሁ ለልባም እናገራታለሁ አውጥቶ ነው ወደሱ ያስጠጋን ስሙ የተባረከ ይሁን እግዚአብሔር ተስፋ የቆረጣችሁ ሰዎች ብትኖሩ አንድ ነገር ልንገራችሁ በተጠማዘዘ እንጨት ቀጥተኛ መስመር ማስመር ይችላል እንዴት አርጎ ይችላል እሱ እንዴት አርጎ ያንቺን ኢኮኖሚ ስታየው ያንቺን ትምህርት ስታየው ያንተን ሁኔታ ስታየው አትችልም ነገር ግን እግዚአብሔር ይችላል ተስፋሽ ተስፋ አለው ተስፋ ተስፋ አለው መጽሐፍ ቅዱስ እንደዚህ ይላል የሚጠራችሁ የታመነ ነው እርሱም ያደርገዋል ይላል ማን ያደርገዋል እግዚአብሔር ያደርገዋል የሚጠራችሁ ወይም የጠራችሁ የታመነ ነው እርሱም ያደርገዋል ተስፋ አትቁረጡ ለምሳሌ ያላገባችሁ ወጣቶች ብትኖሩ እግዚአብሔር በጊዜውና በሰዓቱ ላንቺ ባል ላንተ ሚስት ያዘጋጃል አሜን አንዳንድ ተስፋ ያስቆርጣል ሰይጣን ጠጋይና እንደዚህ ይላል በዚህ ቤተ ክርስቲያን እኮ ላንቺ የሚሆን ምራቁን የዋጠ የለም ራሱ አማርኛው ምራቁን የተፋ ብቻ ነው ያለው ምራቁን የዋጠ የለም ለምን እዛ መስሪያ ቤት አለማዊ ከሌ ጠይቆሽ የለም ለምን ሻትዩም ትመሰክርለታለሽ እኔ አስቤልሽ ነው እድሜሽ ሄደ ሰው በ18 አመቱ ያገባ ላንቺ 218 ደፈንሽ ሰይጣን ነው እኔ አቃለው ሐሳቡን እሱ ጌታ ይገስጸው ያን ጊዜ ኖ አምላኬ በቤቱ ትዳር ይሰጠኛል አለበለዚያም ወደ አምላኬ ሄዳለሁኝ አሜን ልትዩ ይገባል ተስፋሽ ተስፋ አለው ተስፋ ተስፋ አለው እድሜ ሄደ ጸጉር ገባ ጸጉር ገባ ይላል ሰይጣን ይሄው ሳታገባ ስራ ይያልክ ሁለት ስራ እየሰራክ ሊፍቱን ኡበሩን ይያልክ ቤተሰብ ያስተማርክ ይሄው እድሜ ሄደ ጸጉር ሩብ ጉዳይ ደረሰ ሰዎች ያው ራሱ ወደፊት ትሄድ ወደ ኋላ ትምጣ አይታወቅም እየሄደ ነው ከተባለ በማጅራት በኩል ነው ጸጉር እየመጣ ነው ከተባለ ጺም ነው ማለት ነው እና እየሄደ ነው ወይስ እየመጣ ነው ብለ ግራ ያጋባ ነው ይላል ሰይጣን እግዚአብሔር ይገስጽ ተስፋዬ እግዚአብሔር ነው አሜን እስቲ ከኔ ጋር ተስፋዬ እግዚአብሔር ነው ማለት ነው ተስፋሽ እግዚአብሔር ነው ተስፋ እግዚአብሔር ነው ስሙ የተባረከ ይሁን የተባረከው ተስፋችን እንጠብቃለን ይላል ተስፋሽን ጠብቂ ይመጣል ስሙ ወገኖቼ ኤሊ ድንጋዋን ተሸክማ ነው የምትዞረው ኤሊ ስትሄድ ቀርፋፋ ነገር ነች ጓደኞቿ እነ ጥንቸል ምናምን ፈጠን አትም እንደኛ እኛም እኩል እንዳንቺ እንሰሳ ሆነን መጠራታችን ለሞራላችን ለስማች ራሱ አይመችም ፈጠን አትም ይሄን ድንጋይ ለምን አትም ሶላ አልጥለውም ለምን የክፉ ቀን መሸሸጊያዬ ነው አልጥለውም አይከብድሽም ወይ አይከብደኝም እናንተ ሁሉ አታዋጡኝም የሚያዋጣኝ ይሄ ድንጋይ ነው እና ክፉ ቀን ሲመጣ እዛችሁ ስውርትልና እየተንከባለለች ታሳልፈዋለች እየተንከባለለች ኤሊ አለታችን ክርስቶስ ነው በመጽሐፍ ቅዱስ አራት የሚገርሙ እንስሳት አሉ ይላል አንበጣ ገብረ ጉንዳን እንሽላሊት ይልና አራተኛዋ በጣም ትገርመኛለች በጣም ሽኮኮ ይላል ምን ይላል ሽኮኮ መኖሪያዋን ከቋጤ ስር ታደርጋለች ይላል ለምን አቅሟን ታውቀዋለች ሽኮኮ ብዙ መሮጥ አትችልም በእጅ ሁሉ ትያዛለች ሽኮኮ ደግሞ ሽኮኮ ስተኛ ቋጡኙ ላይ ትወጣለች ፀሐይ ትሞቃለች እዚያ ላይ ሽኮኮ ስተኛ አይኗን አትሸፍን በተፈጥሮ ገልጣ ነው ለምን ጠላት ሲመጣ ሮጣ ቋጥኙ ስር ትገባለች እስቲ ቋጥኙን አልፈህ ንካኝ ማለቷ ነው ክርስቶስ መሸሸጊያችን ነው
መሸሸጊያሽ ክርስቶስ ነው። በዚህ ጌታ ላይ ታመኚ። የተባረከ ተስፋ አለ። ሰይጣን ይመጣል ይከሳል። እንደዚህ ላይ ብቻሽን እንዴት ዘልቀዋለሽ? ይከሳል። ብቻ እንዴት ዘልቀዋለ? ትዳርሽን ፈተሽ ትዳርን ፈተህ አንተ አሁን ያንተ መዝሙር ይሰማል ወይ? ያንተ አገልግሎት ይሰማል ወይ? ይላል እግዚአብሔር። ገስጽ አምላኬ የምረት አምላክ ነው። የምረት አምላክ ነው። እግዚአብሔር መሐሪ ነው። አሜን። እግዚአብሔር መሐሪ ነው። ለባለ ትዳሮች አንድ ነገር መናገር ፈልጋለሁ። መዝሙረ ዳዊት 85:10 አትርሱ። ምን ይላል? ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ ይላል። ሁለቱም ወንድማማች ወንድማማች እህትማማች ጎረቤታሞች ናቸው። ምሕረትና እውነት ተገናኙ ይላል። ባልና ሚስትን የሚያጣላው ነገር ምንድን ነው? እውነት ነው። አንዱ የሚያጣላው እውነት ነው፣ ግን ምሕረት ስለሌለበት ነው። ለምሳሌ ልጆቹን ትምህርት ቤት ለምን አልወሰድክም ይባላል። ባል ረስቶታል፣ ተኝቼ እንቅልፍ ወሰደኝ ይቅርታ ይላል። አሁን በዚህ ጊዜ ምሕረት ያስፈልጋል። እውነት ነው እኮ እውነት ነው። ልጆች ትምህርት ቤት መሄድ ነበረባቸው፣ ስተዋል። ለሚቀጥለው ጊዜ አላርም አድርግ፣ ስትተኛ አላርም አድርግ፣ ወይ ልጆችን ከመውሰድ በፊት አተኛ። ብቻ በምሕረት ማረም ያስፈልጋል። ሴትም እንደዚሁ የሆነ ነገር ስታጠፋ በምሕረት ማረም ያስፈልጋል። ምሕረት በጣም አስፈላጊ ነው። አንዳችን በሌላችን ላይ የምናደርገውን ነገር ማወቅ ያስፈልጋል። ብዙ የምንሳሳተው ነገር ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። በጣም ይገርማል። ምሕረት ባልም ያጠፋዋል። አንዳንድ እንደዚህ እንደኔ በይውሃነት የልብና የእጅ ሄደው አንድ አይነት አይሆንም። አንዳንድ ጊዜ ደግሞ ሆን ብሎ የምናጠፋው ይኖራል። ምሕረት ያስፈልጋል። ያ ማለት መተራረም ነው፣ መነጋገር ነው፣ ኢንከሬጅ መደራረግ ነው። ባልና ሚስት በመኪና ውስጥ እየሄዱ ሴትዮ አስነጠሳ እንተሽ ስላት ይማርሽ አለ ባልየው። ትንሽ ተበሳይቷል ራሱ ምሕረቱ ላይ ሲናገር፣ ቶኑ ራሱ በብስጭት ነው። ትንሽ ቆይታም ወዲያው አተስ ይማርሽ አለ። ሶስተኛ ስታነን ተስተ ሸራፍ አለ ሰውዬው። ምሕረት አለቀበት ማለት ነው። በቃ አለቀበት። የእግዜር ምሕረት አለቀ። ይማርሽ እኮ ነው ያለው። የእግዜር ምሕረት አለቀበት። ምሕረት አይለቅብን። ያን ጊዜ ተስፋችን ተስፋ አለው። ምሕረት አይለቅብሽ። ለሱም እውነት ሁልጊዜ ያጣላል። እውነት ሐሰት ብቻ አይደለም ያጣላው፣ እውነትም ያጣላል። ግን አንዳችን ሌላችንን መማር አለብን፣ እርስ በርስ መማማር አለብን። መጽሐፍ ቅዱስ እንደዚህ ይላል፣ ያልጠፋ ነው ከምሕረትህ የተነሳ ነው ይላል። ማለዳ ማለዳ ምሕረትህ አዲስ ነው፣ ታማኝነትህ ብዙ ነው ይላል። ያልጠፋ ነው። እርስ በርስ ኢንከሬጅ መደራረግ፣ ያን ጊዜ ተስፋችን ተስፋ አለው ማለት ነው። በምሕረት ወደ እውነት እንሂድ፣ እንቅረብ። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። ምሕረትና እውነት ተገናኙ። በእውነት በምሕረት ወደ እውነት እናምጣት። በምሕረት ወደ እውነት እናምጣው። እንማማር፣ ምሕረት እናርግ። የእኔ አባት በጣም ጎበዝ ነው፣ ወደ ጌታ ሄደዋል። በእኛ አገር አማርኛ ገምና ይባላል። ስማርት ፉል ማለት ነው። ገምና ነው ከሌ ከተባለ በቃ ገምና። ብዙ ሰው ገመናን ነው የሚችለው እንጂ ገምናን አይችልም። እና ገምና ነው፣ ጎበዝ ነው። ሁለት ነገር ስለ እሱ ልነግራችሁ ነው፣ አንዱ በኋላ አንዱ አሁን። ምንድን ነው? እናቴ የተማረች አይደለችም። በጣም ምንም አታውቅም የእኔ እናት። ለምሳሌ እኔ ስለ ክርስቶስ መሰክርላት፣ እሺ አለች፣ እቀበላለሁ አለች። ከዛ ትንሽ ቆይታ አብዶዬ ጅላሌ እሳቸው ያውቃሉ እንግዲህ አለች። አብዶዬ ጅላሌ ገብስማ ጨንገር የሚባል ከእሱ ጋር ሶስተኛ አራተኛ አረገችው። በህንድ አሁን ወደ 3000 የሚያህል አማልክት አለ ይባላል። ህንዶችን ኢየሱስ ክርስቶስ ስትነግሯቸው በቀላሉ ነው የሚቀበሉት። ምን ችግር አለ? 3000 አንደኛ አድርገን እንመዘግበዋለን ይላሉ። የእኔ እናት ማለት እንደነሱ ነች። ምንም የተማረች አይደለችም፣ የዋህ ናት። እና እናቴ ቀኝና ግራዋ አታውቅም። የሚገርም ነው። እና ነነዌ ካሉ ሰዎች አንዷ ናት። ቀኝና ግራዋን አታውቅም። እና በፈረስ ሲታረስ 11 ዓመት ይሆነኛል ትዝ ይለኛል። በፈረስ ሲታረስ እሷ ፈረስ ትጎትታለች እንደዚህ፣ አባቴ ያርሳል፣ እኔ ዘር ተሸክሜ እከተላለሁ። የ11 ዓመት ልጅ እና እያረሰ ሲሄድ እዛ ጫፍ ላይ ሲደርስ አባቴ እንደዚህ ይላል፣ ወደ ቀኝ ዙሪ ሲል ቀኟን አታውቅም፣ ወደ ግራ ትዞራለች። ወደ ግራ ሲል ወደ ቀኝ፣ ወደ ቀኝ ሲል ወደ ግራ፣ አስቸገረችው። አባቴ እንደዚህ አደረገ። በአንድ እጇ ሽንኩርት አስያዘ፣ በአንድ እጇ ቃሪያ አስያዘ። ቃሪያን በቀኝ ሽንኩርትን በግራ አድርጎ ልክ ጫፍ ላይ ስንደርስ ወደ ቃሪያ ዙሪ ይላል።
እና ታይና ቃሪያ በቀኝ አይደለ ወደ ቀኝ ትዞራለች እና ወደ ግራ መዞር ከፈለገ ታይና ወደ ሽንኩርት ዙሪ ይላል ታይና ወደ ሽንኩርት በቃ በመህረት አባቴ እንደዚህ ያደረገ አኖረ ምህረት ያስፈ አንቺ መሐይም ሰው ጨረቃ ላይ በደረሰበት ዘመን አንቺ ቀኝና ግራሽን አታቂም አላለም አባቴ ምህረት አበዛላት ምህረት ይዛ ምህረትና እውነት ተገናኙ ጽድቅና ሰላም ተስማሙ በምህረትና በእውነት ከኖር ጽድቅም ሰላምም በቤታችን ላይ ይበዛልናል ስሙ የተባረከ ይሁን ሶስት ሁለተኛው ተስፋችን ተስፋ የሚኖረው ጌታ ባለን ቦታ በመታዘዝ ስንኖር ነው እኔ ወደማሳይ ምድር ውጣ አለው ምድሩን አያቀውም አሁን ካለችው ኢራቅና ኢራን ከሚባለው ከባቢሎን ከዛ ነው እግዚአብሔር የሚያወጣቸው ወደ ሌላ ስምህን ባርከዋለሁ ስሜን ባንተ ላይ ይጠራል እኔ ወደማሳይ ምድር ውጣ አለው በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ካንድ ፈጠረ ለተወሰኑትም ደግሞ ዳርቻና ድንበር ሰጣቸው ይላል ሐዋርያት ሥራ ላይ እኛ አሁን የምንኖረው በእግዚአብሔር ፈቃድ ነው እዚህ ምድር ያመጣን እግዚአብሔር ነው ተስፋ መቁረጥ የለብንም የሱን ስራ ልንሰራ ነው ወደዚህ ምድር የመጣነው አንዳንድ ጊዜ ግራ ሲገባን ተስፋ አትቆጥሩ ምድርና ሞላዋ የማን ነው የእግዚአብሔር ነው ምድርና ሞላዋ ያምላካችን ነው አብርሃም በ75 አመቱ ተስፋ ካልቆረጠ እንዴት በ30 አመት ተስፋ እንቆርጣለን እንዴት በ40 አመት በ50 አመት ተስፋ እንቆርጣለን ምክንያቱም አምላካችን ተስፋ የማያስቆርጥ አምላክ ነው ወገኖቼ እኛን የሚያኖረን የመረጠን ጌታ ነው እንጂ የመረጥነው ቦታ አይደለም በዚህ በአሜሪካን ሀገር 33 የሚያለ ስቴት ዞር ያለሁኝ በዚህ 5 አመት ውስጥ ለአገልግሎት ለምንድን ነው እኔና ቤተሰቤ ደንቨር ምን ኖረው እግዚአብሔር ነው የመረጠልን ለምንድን ነው ከ32 ስቴት የደንቨር የመረጠልኝ እግዚአብሔር በዚህ ቦታ ስራ ስላለው ነው ይሄን ነው ማምነው ደሞ አንድ ቀን ደሞ አሁን ደሞ እዚህ ጨርሻለሁ ሌላ ቦታ ወስደሃለሁ ከነ ቤተሰብ ካለኝ ዝግጁ ሆኜ እጠብቃለሁ ምክንያቱም እኔን የሚያኖረኝ የመረጥኩት ጌታ ነው እንጂ የመረጥኩት ቦታ አይደለም አይደለም የመረጥነው ቦታ አይደለም የመረጥነው ጌታ ነው መጽሐፍ ቅዱስ እንደዚህ ይላል መኖሪያህ የዘላለም አምላክ ነው የዘላለም ክንዶች ካንተ በታች ናቸው ይላል መኖሪያሽ የዘላለም አምላክ ነው የዚህ ዓለም መንግስት አሜሪካን ሀገር የመኖሪያ ፈቃድ ይሰጣል የመኖር ፈቃድ ግን አይሰጥም የመኖር ፈቃድ የሚሰጥ እግዚአብሔር ነው ምን ዋጋለው በመኖሪያ ፈቃድ ባገኘሽ በሳምንቱ አንድ እግር ብትሆኚ ምን ዋጋለው የመኖሪያ ፈቃድ የሚሰጥ የመኖሪያ ፈቃድ የዚህ የዶናልድ ትራምፕ መንግስት የመኖሪያ ፈቃድ ይሰጣል የመኖር ፈቃድ ግን እግዚአብሔር ነው የሚሰጠው እነሆ በደም ተለውሰሽ አየው ከዛስ ኑሪ በህይወት ኑሪ አልኩሽ ይላል የመኖሪያ ፈቃድ የሰጠሽ እግዚአብሔር ነው ተስፋ አትቁረጪ ተስፋ አትቁረጥ አብርሃም የእግዚአብሔርን ድምጽ ይሰማና ይታዘዝና ይሄድ ነበር። እግዚአብሔር በቤት ያለውን ሁሉ ግረዝ ሲለው ይገርዛል። ገንዝ ሲለው ይገንዛል። ለምሳሌ ልጅህን ለኔ ሰዋልኝ ሲለው መሰዋው ላይ ሊያርዳ ወጣ። አብርሃም ይታዘዛል። እንደሚያስነሳው ያምን ነበር ብሎ መጽሐፍ ቅዱስ ይናገራል። ጌታ ባስቀመጠን ቦታ እናገልግል። አገልግሎት ዋጋ አለው። አብርሃም የአብርሃምን ሚስት ሳራን ወሰደ። ንጉሱ አቢሜሌክ ቆንጆ ስለነበረች ወደ ቤት ወሰዳት በቃ ለራሱ ሚስት አርጎ ሲወስዳት ሳይተኛ ከሷ ጋራ እግዚአብሔር ጣልቃ ገባ ስሙ የተባረከ ነው እግዚአብሔር ጣልቃ ይገባል ንጉሱ እንደዚህ አለ የሰውየውን ሚስት መልሳለው ለምን እዚያ ላይ አገልግሎት የተጠቀሰው ነብይ ነው ስለአንተ ይጸልያል አዩ አገልግሎት ዋጋ አለው አንዳንዶቻችን ምን ይጠቀስልን ይሆን እሷ እኮ የኔ የጸሎት አገልጋይ ነች የኔ ኳየር ነች የኔ ናታኒም ነች ብሎ የሚጠቀሳለ እስቲ የሚጠቀስ አገልግሎት ይኑረን አገልግሎት እናገልግል በቤተ ክርስቲያን በአንዱ አገልግሎት ማለት ነው በአንድ ነገር እናገልግል አብርሃም ፒስ ሜከር ነው ከሱ ጋር የወጣው ማን ነው ሎጥ ነው አብርሃም ተጠግቶ አብርሃም ተጠርቶ ነው የወጣው ሎጥ ደግሞ ተጠግቶ ነው የወጣው ብዙ ጊዜ የተጠጉ ሰዎች ችግር ይፈጥራሉ ግን አብርሃም ፒስ ሜከር ነው ሁሌ ሰላም ፈጣሪ ነው ለሰማውና ለሚያየው ነገር ሁሉ ጊዜ ሰላም ፈጣሪ ነው አብርሃም ተስፋችን ለኛ ብቻ ሳይሆን ለልጆቻችንም የሚደርስ መሆኑን ደሞ አንርሳ አብርሃም እንደዚህ አለ ከዚህ ሀገር ልጆች እንዳያገቡ አለ ሂድና ከሀገር እግዚአብሔርን የሚፈሩ ፈልግ ብሎ ባሪያውን ላከ ልጅቷ ባትገኝስ ደሞ ተገኝታ ባትመጣ ሲለው እነሆ እኔ ወደማሳይ ምድር ውጣ ብሎ የጠራኝ አምላኬ መልአኩን ይልካል መንገድህንም ያቀናልሃል አመ ልጆቻችን ዓለማውያን አያገቡም ዓለማውያን አይሆኑም ለምክንያቱም እኛን የጠራን ጌታ አለ ከኛ ጋር የልጆቻችን አምላክ እግዚአብሔር ነው የልጆቻቸው አምላክ እግዚአብሔር ነው አጨበጭቡ በደንብ ካጨበጨባችሁ ክብር ለርሱ ይሁን
የዚህ ምድር ክፉ ነገር ያገኛቸው ምክንያቱም የጠራን አምላክ ተስፋችን በሱ ላይ ነውና ስሙ የተባረከ ይሁን። እና ሰይጣን የሚፈራን ጌታን ስንታዘዝ ነው። ሰይጣን እንደዚህ ይላል፣ ልጅሽ እንደዚህ ሊሆን ነው፣ ትዳርሽ እንደዚህ ሊሆን ነው፣ አገሪቱ እንደዚህ ልትሆን ነው። አሁን በአሁን ጊዜ አይናችንም ልባችንም አይናችን በሚዲያ ልባችን በወዲያ ነው ያለው። እንከታተላለን ስለ አገራችን፣ እንደዚህ ቢሆን እንደዚህ ቢሆን። አንዳንዴ ተስፋ የሚያስቆርጥ ነገር እንሰማለን። የምስራች ተስፋችን ተስፋ አለው። እግዚአብሔር በእግዚአብሔር ተስፋ ያደረገ ሰው በእግዚአብሔር ተስፋ ያደረገ ምድር አያፍርም አያፍርም በፍጹም። ሰይጣን የሚፈራን እግዚአብሔርን ስንታዘዝ ነው እንጂ 66ቱን መጽሐፍ ቅዱስ 10 ጊዜ ስንደግም አይደለም፣ 10 ጊዜ ስናነብ አይደለም። ወይ በቃላችን ብንይዝ 66ቱን በሙሉ በቃላችን ብንይዝ ሰይጣን አይፈራንም፣ ውስጡ ያለውን ስንታዘዝ ነው። ወይም ሰይጣንን በእናት በእናት ማረኝ ብትሉት አይምራችሁም። ለምን? እናት ስለሌለው የእናት ፍቅር አያውቅም። አሁን በእናት ብትሉት አያውቅም፣ እናት የለውም። በአባት ብትሉትም ከአባቱ ጋር ተጣልተዋል። ሰይጣን የሚፈራው ማንን ነው? እግዚአብሔርን ስንታዘዝ ነው። በዚህ ቦታ ላይ ስንመለከት በጣም የሚገርም ነው። ለአንተና ለዘርህ ምችን ምድር እሰጣለሁ ሲለው፣ አይ ይሄ አቤኔር ከኔ ጋር የደማስቆ ሰው አቤኔር ከኔ ጋር ቢሆን መርጥ ነበረ፣ እኔ እኮ አርጅቻለሁኝ ባለ ጊዜ እግዚአብሔር ተጠራጠርከኝ ብሎ መሰዊያ ስራልኝና ቃል ኪዳን እንደገና እናደርጋለን አለው። ስለ እንደዚህ አለው፣ የሶስት ዓመት አንድ ጊደር፣ የሶስት ዓመት አንድ በግ፣ የሶስት ዓመት አንድ ፍየል፣ አንድ እርግብና አንድ ዋኖስ፣ እነዚህን አምስት ነገር ለሁለት ክፈል እናዘጋጃሉ። አብርሃም ለሁለት ከፈላቸው ይላል። እንዴት አድርጎ እንደከፈላቸው አላውቅም። ለሁለት ከፈለ እንዳ መሰዊያ ላይ አድርገና እግዚአብሔር መጠበቅ ጀመረ። ቢጠብቅ አይመጣም፣ መሸ። እንደውም መጽሐፍ ቅዱስም ይላል አሞራዎች መሰዊያው ሊበሉ መጡ ይላል፣ ይህን ስጋውን። ከዚ አብርሃም ምን አረጋቸው ይላል አባረራቸው ነው የሚለው አይደለም። ግን መጽሐፍ ቅዱስ አባረራቸው አይልም፣ አበረራቸው ነው የሚለው መጽሐፍ ቅዱስ። አበረራቸው እና አባረራቸው በጣም የተለያየ ነው። አባረራቸው ማለት ዞር እንዲሉ አደረጋቸው ነው፣ ተመልሰው ሊመጡም ይችላሉ። አበረራቸው ማለት ግን ድራሻቸው እስኪጠፋ ድረስ ብር አድርጎ እስከ ወዳኛው አሰናበተ ማለት ነው። አበረራቸው። ዛሬ ተስፋችንን የሚበላ ከእግዚአብሔር ጋር ያለንን ቃል ኪዳን እንዳናድስ መስዋዕታችን እንዳናዝስ የሚያደርጉ አሞራዎች አሉ። እነሱ እንድናበር እግዚአብሔር ይርዳን። ጠዋት እንዳልኩት አባወራውን ከምታባረሪ አሞራዎችን ብታባረሪ ይሻላል ብያለሁ። አሞራዋን ከምታባረር በናይኗኗን ወይም ከምታባሪ በናይኗኗን አሞራዋን ከምታባረር አባወራውን ከምታባረር አሞራዎች መስዋዕቱን የሚበሉትን ማባረሩ ይሻላል። ያን ጊዜ ተስፋችን ተስፋ አለው። ሶስተኛውና የመጨረሻው ተስፋችን ተስፋ የሚኖረው ጌታ በሰጠን ቦታ በጊዜው ይቅርታ፣ ተስፋችን ተስፋ የሚኖረው የጌታን ስጦታ በጊዜው እንደምናገኝ አምነን መከተል ስንችል ነው። ልጅ የሚሰጥ እግዚአብሔር ነው። አሜን። ልጅ የሚሰጥ እግዚአብሔር ነው። እኔ እሰጥሃለሁ አለው። እኔ ልጅ እሰጥሃለሁ፣ ይሄ ኤሌዘር አይወርስህም፣ ከወገብህ የሚወጣ እርሱ ይወርስሃል አለው። ጌታ አሸዋና ኮከብ አስቆጥሮ አይሸውድም። ይህን ኮከብ ቁጠር፣ ዘር እንደዚህ ይሆናል። ይህን አሸዋ ቁጠር፣ ዘር እንደዚህ ይሆናል ብሎ ብዬ ነበር እንዴ አይልም። እግዚአብሔር ልጅ የሚሰጥ እግዚአብሔር ነው። አሜን። ልጅ የሚሰጥ እግዚአብሔር ነው። ልጆች የሌሏችሁ መካኖች ብትኖሩ፣ የኔ ወንድም ስለ ሚስት መካንነት አትንገራት። ለሚስት መካን መሆኗን ሳይሆን መልካም መሆኗን ንገራት። ለባልሽ መካንነት አትንገሪ። ልጅ የሚሰጥ እግዚአብሔር ነው። እግዚአብሔር ይሰጣል። ልጅ ደግሞ መውለድ ካልቻላችሁ መውሰድ እንደሚቻል ደግሞ ማመን አለባችሁ። ሰሞኑን ስናነብ ነበረ የኢትዮጵያ ጠቅላይ ሚኒስትር የዶክተር አብይ ባለቤት ወይዘሮ ዝናሽ ታያቸው ከቀጨኔ የህፃናት ማሳደጊያ አንድ ወንድ ልጅ ወሰዱና ስሙን ሚሊዮን አብይ ብለው ሰየሙት ይላል። ሶስት ልጆች አሏቸው። መውሰድ ይቻላል። መውለድ ካልተቻለ ለምን የዘላለም ኪዳንህን ታፈርሳለ? ልጅ የሚሰጥ እግዚአብሔር ነው። በእርግጥ በዘጠና ዓመት መውለድ አይቻልም፣ መረጃው እውነት ነው። ግን ተስፋን የሰጠው የታመነ ነው። መረጃው እውነት ነው፣ አይወለድም። ተስፋን የሰጠው የታመነ ነው። እግዚአብሔር የሚያስቅ ልጅ ይሰጣል። ይስሐቅ የሚያስቅ በዘጠና ዓመት ማርገዝ አይቻልም። ዘጠና ዓመት ለእርግዝና የማይመችም። ሳራ ዘጠና ዓመቷ ነበረ። በዘጠና ዓመት እንደዚህ ምርኩዝ ተይዞ ነው የሚካሄደው። አሁን እንደዚህ ሆኖ እርግዝና ይመቻል? እንደዚህ ጎንበስ ብሎ
አይመችም። በዘጠና ዓመት ማርገዝም አይመችም፣ መሳቅም ራሱ አይመችም። ለምን? ጥርስ የለም። 32ቱንም ሉዝ አድርጋለች ሴትዮዋ። ለዚህ ነው እኔ መሳቅ ስላልቻልኩ እናንተ ሳቁ ብላ ይሳቁ ብላ ይሳቅ ያለችው። ብዙ ሰዎች ደግሞ አንተ ስትሰብክ ታስቃለህ ይላሉ። ማሳቅ የጀመረውማ ራሱ እግዚአብሔር ነው፣ እኔ አይደለሁም። ይሳቁ አለ። እግዚአብሔር የሚያስቅ ስራ ያደርጋል በአንቺ ህይወት ላይ የሚያስቅ። የእግዚአብሔር ስራ በጊዜው ሲመጣ ያስቃል። የሰው ስራ ያሳቅቃል። የእግዚአብሔር ስራ አፍ ያስይዛል። ጌታ ብሎ አፍ ያስይዛል። የእግዚአብሔር ስራ አፍ ያስይዛል። የሰው ስራ አፍንጫ ያስይዛል። የእግዚአብሔር ስራ ይመጣል። ተስፋ የሚሰጥ ልጅ የሚሰጥ እግዚአብሔር ነው። ባለበት ጠብቂ። እነዚያ በሰረገላ እነዚያ በፈረስ ይታመናሉ፣ እኛ ግን በእግዚአብሔር ስም ከፍ ከፍ እንላለን ይላል። እነዚያ በፈረስ እነዚያ በሰረገላ እነዚያ በገንዘብ እኛ ግን በእግዚአብሔር ስም እንታመናለን። ጠላቴ ሆይ በወድቅ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበል ይችላል። መጽሐፍ ቅዱስ እንደዚህ ይላል። አብርሃም ከታገሰ በኋላ ተስፋን አገኘ ይላል። ተስፋውን አገኘ ይላል። ተስፋ ትዕግስት ያስፈልጋል። መታገስ ያስፈልጋል። እግዚአብሔር ተስፋ ሰጥቶ አይሸውድም። ቅድም እንዳልኳችሁ ሁለተኛው የኔ አባት ገምናው አባቴ ያደርግ የነበረው ምንድን ነው? ካሮት ይዞ በኪሱ ይሄድ ነበረ። ሁሉ ጊዜ አይደለም፣ እህል ስንወቃ አውድማው ላይ ሄደን እህል ከወቃን በኋላ ከዛ በአምስት አህያ በስድስት አህያ ጭነን ወደ ቤታችን ስንሄድ አንዳንድ አህያ ልግመኛ አህያ አለ፣ ከነ ጭነቱ መሬት ይወድቃል እና ያንን በዱላ ብትሉት አይነሳም። የኔ አባት ዱላ ሳይሆን ካሮት ይዞ በኪሱ ይሄዳል እና ለመጀመሪያ ጊዜ ካሮት፣ በደንብ ትልቅ ካሮት፣ የታጠበ ካሮት በኪሱ ይዞ ሲሄድ በኋላ ለእኔ ሲርበኝ ሊሰጠኝ ነው ብዬ ተስፋ አድርጌ ነበረ። ለካ አባቴ ካሮቱን ለእኔ ሳይሆን ለአህያ ነው የያዘው። አህያው ሲወድቅ አይማታም። የኔ አባት ትልቅ እንጨት ይወስድና ከዚህ ከጋማው ጋር አስሮ በረጅም እንጨት እንደዚህ ያስርና የእንጨቱ ጫፍ ላይ ካሮት ያስራል። ከዛም በኋላ አህያው ቀና ሲል ካሮት አለች ለመብላት፣ አህያው ተስፋ ያገኛል። ከዛ ብድግ ብሎ ወደፊት ሲሄድ ካሮቷን ሊበላ ካሮቷ ስትሄድ እሱ ሲሄድ ካሮቷም ወደፊት ስትሄድ በቀላሉ እቤት እንደርሳለን። መጨረሻ ላይ ያችን ካሮት ይይዝና የኔ አባት በኪሱ ይይዛል። ለምን? ሌላ ሞኝ አህያ እንደዚሁ ያታልልበታል ከሰዓት። የኔ እግዚአብሔር እንደኔ አባት አይደለም። ተስፋ ይሰጣል። እንደ ካሮት ተስፋ ይሰጣል። እኛ ስንሄድ ተስፋችን ሲመጣ፣ እኛ ስንሄድ ተስፋችን ሲጠጋ፣ እኛ ስንሄድ ተስፋችን ሲመጣ፣ እኛ ስንሄድ ተስፋችን ሲመጣ፣ በመጨረሻው ከተስፋችን ጋር እንገናኛለን። ተስፋን የሰጠው የታመነ ነው። ተስፋችን ይፈጽማል። ተስፋህን ይፈጽማል። የሰጠን የታመነ ስለሆነ በእሱ ተስፋ አይቆረጥም። ስለዚህ ጌታ ከፍ ያለ እልልታና ጭብጨባ እንሰጣለን።